ጤናስ ለንደም ሰነበታችሁ ወዲ ኢትዮጵያ ስታላይ ቴሌቪዥን ተካታዮች ይህ በሳምንት አንድ ጊዜ ይላችሁ የሚቀርበው የሳምንቱ አበይት ዜና ተንቀራችሁ ነው ዜናው መቀርብላችሁ መኩሪያ ገብረሚካኤል ከአዲስ አበባ ኢሳት ስቱዲዮ አብራችሁ ቆዩ የህዋት የጥፋት ቡድን ዋንኛ መሪ አቶ ስባት ነጋን ጨምሮ ሌሎች የጥፋት ቡድኑ አመራሮች በቁጥር ስር መዋላቸውን ያገር መከላከያ ሰራዊት የገለጸው በዚህ ባሳለፍነው ሳምንት ውስጥ ነበር። መከላከያ ሰራዊት ያመራሮቹን መያዝ አስመልክቶ ባወጣው በዚህ መግለጫ በአግራችን ላለፉት 27 ዓመታት የማተራመስ ስትራቴጂ የነደፈ ያስተባበረና ያደረጀ በመጨረሻም ጦርነት እንዲቀሰቀስ በማድረግ በአግራችን ሰራዊት ላይ እጅግ ዘግናኝ ጦርነት በመክፈት ሰራዊቱን ያስጨፈጨፈው የህዋት ቁንጮ ስባት ነጋ በቁጥር ስር ውሏል ሲል አስታውቋል። የመከላከያ ሰራዊት ኃይል ስምሪት መምሪያ ኃላፊ ብርጌዲየር ጀነራል ተስፋዬ አያሌው የህዋት ቁንጮ አመራር ስባት ነጋ ከተረበቀበት ለሰው ልጅ እጅግ አስቸጋሪ የሆነ ሰርጥ ውስጥ በቁጥር ስር ውሏል ሲሉም ገልጸዋል። አቶ ስባት የጥፋት ቡድኑ አባላት በሰርጡ ውስጥ ተሸክመው በማስገባት ደብቀውት እንደነበር ብርጌዲየር ጀነራል ተስፋዬ ገልጸው ጀግናው የሀገር መከላከያ ሰራዊትና ሌሎች የፌደራል የጸጥታ አካላት በጋራ ባደረጉት ፍተሻና አሰሳ ከተደበቀበት በማውጣት በቁጥጥር ስር አውለውታል ብለዋል ብርጋዴር ጀነራል ተስፋዬ አያሌው በዚህ መግለጫቸው። በተጨማሪም ከመከላከያ የከዱ ሌሎች ከሃዲ የህዋት ቡድን አመራሮች ከጁንታው መሪ ስባት ነጋ ጋር አብረው በቁጥጥር ስር መዋላቸውንም አስታውቀዋል። እነዚህ ከመከላከያ የከዱ የጁንታው ቡድን አመራሮች የጁንታውን ታጣቂ ኃይል በማዋጋትና በማሰልጠን እኩይ ዓላማቸውን ለማስፈጸም ሲሰሩ መቆየታቸውን ጠቁመው በመጨረሻም የጁንታውን አመራር ዙሪያ ጥበቃ ሲያስተባብሩ የቆይተው በቁጥጥር ስር መዋላቸውን የመከላከያ ሰራዊት ኃይል ስምሪት መምሪያ ኃላፊ ብርጋዴር ጀነራል ተስፋዬ አያሌው ገልጠዋል። እነዚሁኑ የህዋት አመራሮች ለመከላከል በአካባቢው ጥበቃ ላይ የነበሩ ታጣቂ ኃይልም መደምሰሱን ተናግረዋል። በዚህ መሰረት በቁጥጥር ስር የዋሉት አንደኛ የጁንታው ቁንጮ አመራርና የጥፋት ስትራቴጂስት ስባት ነጋ፣ ሁለተኛ ሌተናል ኮሎኔል ጻዱ ሪች የስባት ነጋ ባለቤትና ቀደም ሲል በጦር ኃይሎች ሆስፒታል ውስጥ ሐኪም የነበረች በኋላም በጡረታ የተገለለች፣ ሶስተኛ ኮሎኔል ክንፈ ታደሰ ከመከላከያ የከዳም፣ አራተኛ ኮሎኔል የማነ ካሳይ ከመከላከያ የከዳም፣ አምስተኛ አስገደ ገብረ ክርስቶስ ከመሃል ሀገር ተጉዞ ቡድኑን የተቀላቀለ ለጊዜው ኃላፊነቱ ያልታወቀ ግለሰብ በቁጥጥር ስር የዋለው ሲሆን፣ ስድስተኛ ኮማንዶር በርሄ ግርማ የክልሉ ልዩ ኃይል ሎጂስቲክ ኃላፊ የነበረ፣ ሰባተኛ አምደ ማርያም ተሰማ ተወልደ የክልሉ ቅሬታ ሰሚ ጽህፈት ቤት ኃላፊ የነበረ፣ ስምንተኛ የሜጀር ጀነራል አየሎም አሪያ ባለቤት የነበረችና ኑሯን በአሜሪካ አድርጋ የቆየች በኋላም ወደ አዲስ አበባ በመምጣት ወደ ቡድኑ ተቀላቅላ የነበረች ወይዘሮ አልጋነሽ መለስ በኦፕሬሽኑ ሂደት ውስጥ ለማምለስ ስትሞክር ገደል በመግባት ሕይወቷ ማለፉን ብርጋዴር ጀነራል ተስፋዬ አያሌው ገልጿል። ተመልካቾቻችን ብርጋዴር ጀነራል ተስፋዬ አያሌው በተለይ ከኢሳት ጋራም ያደረጉትን ቃለ ምልልስ በዚህ ጉዳይ ላይ ማለት ነው ተከታትለን እንመለሳለን። ሰራዊታችን ባደረገው አሰሳና ፍተሻ ከሌሎች የጸጥታ አካላት ጋር በጋራ በመሆን ጁንታው የሚተማመንበትና እንደ አምላክ የሚቆጥረውን ሀገራችንን ላለፉት 27 ዓመት ሲያተራምስ የነበረ ስትራቴጂስት እና አጠቃላይ ጦርነቱን መጀመር ጥንስስ የተነፈሰ አቶ ወይም ደግሞ አበይ ስባት ነጋ እና ሌሎች ግብረ አበሮቹ ወይም አብረው የነበሩት የአመራር አካላት ከመከላከያ የከዱና ከሌሎች አካባቢዎች አብረው የተቀላቀሉ በጣም እጅግ አስቸጋሪ በሆነ ሰርጥ ወይም ዋሻ ውስጥ ተደብቀው ከተገኙበት አውጥተን ይዘናቸው በቁጥጥር ስር አውለናቸዋል። በዚህ መሰረት አቶ ስባት ነጋን ጨምሮ ሌተናል ኮሎኔል ጻዱ ሪች የአቶ ስባት ነጋ ባለቤት፣ ኮሎኔል ክንፈ ታደሰ ከሀገር መከላከያ ከርቶ እዛ የተቀላቀለ፣ ኮሎኔል የማነ ካሳይ ከሀገር መከላከያ ከርተው፣ እነዚህ ሁለት ኮሎኔሎች ልዩ ኃይሉን ሲያሰለጥኑ ሲያስታጥቁ እንዲሁም መጨረሻም ሲያዋጉና አሁን እነዚህ ለጁንታ ቡድን ከፍተኛ አመራሮች ዙሪያ ጥበቃ ሲያስተባብሩ የነበሩ ጥበቃው ተደምስሶ እነዚህ በቁጥጥር ስር ውለዋል። ሌላው የሚዘገንን ነገር የታየው ወይዘሮ አልጋነሽ መለስ የተባለች የበጀር ጀነራል ሀይሎ ማርያ ባለቤት የነበረች አሜሪካ ነበር እንደምትኖር እኛም የምናውቀው ምንሳ፣ በኋላ ግን እዚህ ኢትዮጵያ አዲስ አበባ ትኖር ነበር። መጨረሻ ላይ ለምን ወደዛ ገብታ እንደተቀላቀለች እና ከመቀሌ ወደዛ እንደሄደች አናውቅም። ያው ዞሮ ጁንታው እንደተቀላቀሉ በጭፍንም በማወቅም
ገደል ገብታ ሞታለች። ይሄ ነው አጠቃላይ አጠር ብሎ ያለው ሁኔታ። እንግዲህ ሽማግሌዎች መያዝ ጀምረዋል። አሁንም ይከተላሉ እነሱን ያፈራለክ ስራ ሳራይታችን አሁን አጠናክሮ ፍተሻውን እያከናወነ ይገኛል። አቦይ ሰባት የተያዙበትን ሁኔታ በተመለከተ እንግዲህ እነዚህም የተያዙት ከሳቸው ጋር በአከባቢው ጥበቃ ላይ ያሉ እንደነበረም ተጠቅሷልና እዛም ያለው ኃይል ተደምስሷል የሚል ነገር ነው። ያሉበት ሁኔታ እንዴት ነበር? አቦይ ሰባት የነበሩበት ይህን ያህል ጊዜ ሊደበቁ የቻሉበት ሁኔታ እንዴት ነው? መሳይ እሳቸው የተደበቁበት ዝንጀሮ ራሱ ለመውጣትና ለመግባት በጣም እንዲያስቸግር ነው። ተሸክመዋቸው ነው ያስገቡት። ተሸክመዋቸው በጣም ወደ ውስጥ ምናልባት ወጣት ከሆንክ ቀስ ብለህ በግር በእጅህ እየተጠቀምክ መግባት ትችላለህ። መውጣት ገደል ነው። ማንም ሰው ይገባል ብሎ አይጠረጥረውም። ሰርጥና ዋሻ አለ። ሰርጦ ከወረድክ በኋላ ዋሻ አለ። ዋሻ ውስጥ ነው የነበሩት። ይሄ በልዩ መረጃና በተጠናከረ ኢንፎርሜሽን አሰስመንት ከዚህ በፊት እንደነገርኩ ኢንፎርሜሽን እያገኘን እየፈለግን ነው ባልኩ መሰረት እንጂ በዝም ብለህ በተለምዶ አልፋ ሆኖ እንጂ የምትሄደው እዛ ውስጥ ሰው የሰው ልጅ ይኖራል እናሳስበው። ዞሮ ዞሮ ግን ተሸክመዋቸው አስገብተዋቸው ሰራዊታችንን የህግ የበላይነትን ለማረጋገጥ ተሸክመው አውጥቷቸዋል። እንግዲህ ከተጠቀሰው መረጃ ሌላው አሳዛኝ ወይም ደግሞ አጋጣሚው ክስተቱ የሚያሳዝነው የሜጀር ጀነራል አየሉ ማርያ ባለቤት ናቸው እና ምናልባት በውጊያ ወቅት ነው ሸሽተው ሲያመልጡ የነበሩት ወይስ በዚህ በአሰሳው ጊዜ ነው? ሁኔታው ምን መሰለ፣ እሳቸው በጣም በድብቅ ሁኔታ ነው የደበቋቸው። ህይወታቸውን ለማትረፍ ይመስላል ዙሪያው ጥበቃ አለ። ምክንያቱም በርካታ ህጻናት አሉ፣ የአመራሮች ህጻናት። በትናንት የተገደለው የዚህ የሚዲያ ዳይሬክተር የነበረው ማን አስገደው የሚባለው ቤተሰብ ጭምር ተገኝተዋል። ሚስቱም፣ ልጆቹም፣ ልጆቹ ሌላ ቦታ፣ ሚስቶቹ ሌላ ቦታ። የሚገርምህ ህጻናትን እዛ በረሃ ለምን ይዘው እንደሄዱ አይታወቅም። ምግብ በሌለበት ውሃ በሌለበት ህጻናቶችም ጭምር ነው የተያዙት የተገኙት። እነዚህ ያሉ እንግዲህ እሷ ለምን ገደል ገባች የሚለው እንግዲህ እኛ ከገባን በኋላ ነው ኢንፎርሜሽን የሰጡን ራሳቸው እዛ የነበሩት ሰዎች ገደል ገብታ ነው ሞተች ያሉት። አልተቀበረችም። እንደ አጋጣሚ የእኛ ሰራዊት ሲደርስ ነው እንጂ ጦርነቱ በጦርነቱ ምክንያት አይደለም። ጦርነቱ ከዛ ራቅ ብሎ ነው ተራራ ላይ ነው የተካሄደው። እዛ ላይ የነበረው እነሱን የመከላከል ውጊያ ወይም ደግሞ ጥበቃ እዛ ላይ የነበረውን ጥበቃ ኃይል ደምስሰን ነው ገብተን ከገቡበት እንደተናገር ነው ከገቡበት ፈርጥ አውጥተን ለህግ ፊት ልናቀርባቸው በቁጥጥር ስር ያዋልናል። ጀምሯል፣ እየቀጠለ ነው። ተጀምሯል፣ ስራው እየቀጠለ ነው። ትሰማላችሁ። ይህ በእንዲህ እንዳለም የህወሓት ቃል አቀባይ አቶ ሴኩ ቱሬ ጌታቸውና የቀድሞ የብሮድካስት ባለሥልጣን ዋና ዳይሬክተር አቶ ዘራይ አስገዶም መከላከያ ሰራዊት በወሰደው እርምጃ መደምሰሳቸው የተገለጸውም በዚህ ባሳለፍነው ሳምንት ውስጥ ነበረ። የመከላከያ ኃይል ስምሪት መምሪያ ኃላፊ ብርጋዴር ጄኔራል ተስፋዬ አያሌው በዚህ ጉዳይ ላይ ባሳለፍነው ሳምንት ሐሙስ በሰጡት መግለጫ የሰሜን እዝን በ45 ደቂቃ ውስጥ መብረቃዊ ጥቃት በመፈጸም ከጥቅም ውጭ አድርገነዋል ብሎ የገለጸው የህወሓት አፈቀላጤ አቶ ሴኩ ቱሬ ጌታቸውን ጨምሮ አራት ከፍተኛ የቡድኑ አመራሮች ከነ አጃቢዎቻቸውና ጠባቂዎቻቸው መደምሰሳቸውን ተናግረዋል። ከአቶ ሴኩ ቱሬ ጌታቸውና ከአቶ ዘራይ አስገዶም በተጨማሪም አበባ አስገዶም የድምፀ ወያኔ ኃላፊ የነበረ፣ ዳንኤል አሰፋ የክልሉ ፋይናንስ ቢሮ ኃላፊ የነበረ ከሹፌሮቻቸውና ከጠባቂዎቻቸው ጋራ በመከላከያ ሰራዊት በፌዴራል የጸጥታ ተቋማትና በትግራይ ህዝብና በክልሉ ጊዜያዊ አስተዳደር በተደረገ የተቀናጀ ዘመቻ መደምሰሳቸውን ብርጋዴር ጄኔራል ተስፋዬ አያሌው ተናግረዋል። ከተደመሰሱት ውስጥ ሴኩ ቱሬ ጌታቸው ከዚህ ቀደም በህወሓት መገናኛ ብዙሃን በኩል ጁንታው በመከላከያ ሰራዊት ሰሜን እዝ ላይ መብረቃዊ ጥቃት ፈጽሟል ብሎ ማረጋገጡም የሚታወስ ነው። ከተደመሰሱት በተጨማሪ 9 የቡድኑ ቁልፍ አባላት በቁጥጥር ስር የዋሉ ሲሆን እነሱም አንደኛ ወይዘሮ ቅዱሳን ነጋ የቀድሞ የክልሉ አፈ ጉባኤ የነበረች፣ ሁለተኛ ዶክተር ሰለሞን ኪዳኔ የቀድሞ የትግራይ ክልል ከተማ ልማት ቢሮ ኃላፊና የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ኃላፊ የነበረ፣ ሶስተኛ አቶ ተክለ ወይኒ አሰፋ የማረት ስራ አስፈጻሚ የነበረ፣ አራተኛ አቶ ገብረመድህን ተወልደ የክልሉ የንግድ ቢሮ ኃላፊ የነበረ፣ አምስተኛ አቶ ወልደ ጊዮርጊስ ደስታ የክልሉ መንገድ ትራንስፖርት ቢሮ ኃላፊ የነበረ፣ ስድስተኛ አምባሳደር አባዲ ዘሙ በሱዳን ኢትዮጵያ የቀድሞ አምባሳደር የነበረና የጁንታውን የፖለቲካ ክንፍ እየተቀላቀለ፣ ሰባተኛ አቶ ቴዎድሮስ ሀጎስ የመለስ አመራር አካዳሚ ፕሬዚዳንትና የኤፈርት ቦርድ ኃላፊ የነበረ፣ ስምንተኛ ወይዘሮ ምህረት ተክላ የክልሉ ምክር ቤት ህግ አማካሪ የነበረች፣ እንዲሁም አቶ ብርሃነ አደም ሐመድ የክልሉ የንብረት ግዢ ስራ ሂደት ኃላፊ የነበሩ ሁሉም በቁጥጥር ስር ውለዋል።
የህዋት ባለስልጣናት በቁጥጥር ስር የዋሉት በጫካና ዋሻ ለዋሻ ሲንቀሳቀሱ በተደረገ ጠንካራ ሰሳ መሆኑንም ብርጋዴር ጄኔራሉ ገልጠዋል። የአገር መከላከያ ሰራዊት እነዚህ የጁንታው ቁልፍ የጥፋት ቡድን አባላት እንዲደመሰሱና በቁጥጥር ስር እንዲውሉ ያለሰለሰ ድጋፍ ላደረገው መላው የኢትዮጵያ ህዝብ ምስጋናቸውንም አቅርበዋል። ተመልካቾቻችን በዚሁ ጉዳይ ላይ ብርጋዴር ጄኔራል ተስፋዬ አያሌው ከሰጋራ ቆይታ አድርገዋል። ይህንኑ ተከታትለን እንመለሳለን። እንደሚታወቀው በሳይ ቀደም ሲል የተካሄደውን ኦፕሬሽን ውጤት በየጊዜው እንገልጻለን ባልነው መሰረት፣ ቃል በገባነው መሰረት በየጫካው፣ በየበረሃው፣ በየዋሻው፣ በየቤተክርስቲያኑ ተደብቀው የተገኙ በከፍተኛ የመረጃ ክትትል ስንከታተላቸው የነበሩ ቡድኖች ተይዘዋል። በዚህ መሰረት የተያዙት አንደኛ አቶ ተክለወይኒ አሰፋ የማረት ስራ አስኪያጅ፣ ሁለተኛ ዶክተር ሰለሞን ኪዳነ የከተማ ልማት ቢሮ ኃላፊ፣ ሶስተኛ አቶ ገብረመድን ተወልደ የንግድ ቢሮ ኃላፊ፣ አቶ ወልደ ጊዮርጊስ ደስታ የመንገድና ትራንስፖርት ቢሮ ኃላፊ፣ አምስተኛው አምባሳደር አባዲ ዘሞ። እንደሚታወቀው ቀደም ሲል በሱዳን የኢትዮጵያ አምባሳደር ነበረ። በኋላም ወደ ስራውን ካጠናቀቀ በኋላ ወደዚህ ጁንታ ተቀላቅሎ የፖለቲካውን ክንፍ ሲመራና ሲያስተባብር የነበረ ነው። ስድስተኛ ወይዘሮ ቅዱሳን ነጋ የአቶ ስብሀት እህት ናት፣ የክልሉ አፈጉባኤ ነበረች። ሰባተኛ አቶ ቴድሮስ አጎስ የመለስ አካዳሚና የኢፈርት ቦርድ ኃላፊ። ስምንተኛ ወይዘሮ ምህረት ተክላይ የክልሉ ምክር ቤት ህግ አማካሪ። ዘጠነኛ አቶ ብርሃነ አደም መሐመድ የክልሉ የንብረትና ግዢ የስራ ሂደት ኃላፊ ሲሆኑ እርምጃ የተወሰደባቸው ቀደም ሲል ሰሜን እዝን ጋር በተያያዘ በሚዲያ ሲደሰኩር የነበረው አቶ ሴኩቱሬ ጌታቸው ተገሏል። ሌላ ሁለተኛው አቶ ዘራይ አስገዶም የሚዲያ ብሮድካስቲንግ ኃላፊ የነበረ ሴኩ፣ ያው የፕሮፓጋንዳ ነው ቀጥታ ኃላፊነት አልተሰጠው፣ ፕሮፓጋንዳ ላይ ነበር ሲሰራ የነበረው። አቶ ዘራይ አስገዶም ግን የሚዲያና ብሮድካስቲንግ በፌዴራልም ስልጣን ነበረው፣ እዛም ሂዶ ከፍተኛ ስልጣን ካላቸው ቀንደኛ ሰዎች ነው። ሶስተኛው አቶ አበበ ገብረመድን የዲደብሊው ወይም ደግሞ ድምጽ ወያኔ ኃላፊ። አራተኛው አቶ ዳንኤል አሰፋ የክልሉ ፋይናንስ ቢሮ ኃላፊ። እነዚህ ከነ ሹፌሮቻቸውና ጥበቃቸው ሙሉ በሙሉ ተደምስሰዋል። እና አጠቃላይ አሁን ያለው ይህ የኢትዮጵያ የቁርጥ ቀን ልጅ ሰራዊታችን ደከመኝ ሰለቸኝ ሳይል በሀሩሩ፣ በጫካው፣ በቁልቁለቱ፣ በተንቤን በረሃ አሁንም አሰሳውንና ፍተሻውን እየቀጠለ ነው። ቀጣይም የሆነ አዲስ ነገር ልናገኝ እንችላለን ብለን ነው የምናስበው። በተለይ ሽማግሌዎቹን ያሉበትን እያንዳንዱ መሬት አሁንም ፍተሻው እየተካሄደ ነው። ጄኔራል ተስፋዬ፣ በተለይ የተያዙት በራሳቸው ጊዜ መጥተው እጅ የሰጡ ናቸው ወይስ በውጊያ ወይም ደግሞ በሌላ መልኩ የተማረኩ ናቸው? የተማረኩ በፍተሻ የተወሰኑ በጥበቃቸው አድርገው በጥበቃ ሲንቀሳቀሱ የነበረ ተደብቀው በፍተሻ የተያዙ ነው እንጂ እጅ የሰጡ በቀደም ያቀረብነው ነው እጅ የሰጡ አይደሉም። ስምሪት እና በሰራዊታችን እና በሌሎች ጸጥታ ኃይሎች በተደረገው የቅንጅት ስራ መፈናፈኛ የላቸውም፣ መውጫ የላቸውም። አሁንም ሌሎች ሽማግሌዎች ሁሉም እዛው ነው ያሉት፣ ጄኔራሎችም ጭምር። እነዚህ ሁሉ ለቅመን ወደ ህግ እናቀርባቸዋለን ወይም እዛው እርምጃ እንወስዳለን እጅ የማይሰጡ ከሆነ። ይሄኛው ግን በፍላጎት ሳይሆን በግዴታ ነው የተያዙ። ቀደም ሲል ባለፈው ሳምንት መረጃ በሰጣችሁ ጊዜ የአንገት ተቆርጠው የተለያዩ መለየት ያልተቻሉ ከነ መኪናቸው የተቃጠሉ እንዳሉ ነው። ምናልባት ይህ አስክሬን የመለየት ስራም እየተከናወነ ይሆን? በዚህም ውጤቱን እንጠብቃለን ማለት ነው። እንግዲህ እነዚህ ሽማግሌዎች በህይወት ካሉ ወይ እንይዝና ለህዝብ እናሳያለን፣ በህይወት ከሌሉ ደግሞ ያለው እንግዲህ ሳይንሱ በሚፈቅደው የምርመራ ስርዓት አካሂደን የምናገኝበት ሚንስ እንፈልጋለን። ዞሮ ዞሮ ግን እዚህ ጋር መያዝ ያለበት የኢትዮጵያ ህዝብ ማወቅ ያለበት እነዚህ ሽማግሌዎች ከዚህ በኋላ ኖሩም አልኖሩም ምንም አይነት ፋይዳ ማምጣት አይችሉም። ምክንያቱም አርጅተዋል፣ ራሳቸው ሞተዋል። በቁም የሞቱ ሰዎች ስለሆኑ ምንም እዚህ ግባ የምትላቸው አይደሉም። ነገር ግን እንደዛም ብለን ዝም ብለን አናልፋቸውም ወይም አንተዋቸውም፣ እንፈልጋቸዋለን፣ እርምጃም እንወስዳለን። እነዚህ አሁን በአጠቃላይ እዛ የተያዙ በግዴታ በአሰሳ የተገኙ በቅርብ ቀን በካቴና አስረን አምጥተን እዚህ ለኢትዮጵያ ህዝብ ይፋ እናደርጋለን። በመጨረሻም እንደው ጄኔራል ተስፋዬ ከሀገር የወጣ ምናልባት በመረጃም ደረጃ አንዳንድ ጭምጭምታዎች እንሰማለን እና ከእነዚህ ከዋና ዋናዎቹ ከጦርነቱ መጀመር በፊት የሚሆን በሂደቱ ወቅት ላይ ከሀገር የወጣ አመራር ይኖር ይሆን? እንግዲህ መሳይ እንደምታውቃቸው እነሱ ምላሳቸው ረጅም ነው። ከሀገር የወጡ ቢሆኑ ኖሮ እዛ ሆነው ይለፈልፉ ነበረ። እኛ ባለን መረጃ
ጦርነቱን እኛ እናሸንፋለን ብሎ 100% ግምገማ ስላስቀመጡ አንድም የወጣ ኃይል የለም። እዛው ትግራይ ውስጥ የተደበቀ ወይ በዘመዶቹ ወይ በሌላ ቦታ የተደበቀ ካልሆነ እኛ ባለን መረጃ አንድም አመራር ወደ ውጭ አልወጣም። ምክንያቱም አንደኛ እነሱ እናሸንፋለን ብለው ስለነበር፣ ሁለተኛ እኛ ደግሞ ባልጠበቁት የሁመራን መንገድ ነው መጀመሪያ የቆረጥ ነው። ስለዚህ ቤት አድርገው ነው የሚወጡት። በኤርትራ አይወጡም፣ በዚህ በአፋር መውጣት አይችሉም፣ በሱዳን መውጣት አይችሉም። ቅድሚያ እኛ የሰራ ነው እነሱን የመዝጋት ስራ ስለሆነ እነሱም እናሸንፋለን ብለው ስለነበረ አሁን የወጣ አመራር እኛ በመረጃ ደረጃ የደረሰን ያገኘን የለም። ነገር ግን ቀድሞ የነሱ አባል የነበሩ አመራሮች የነበሩ ቀድሞ የወጡ ግን ሊኖሩ ይችላሉ። እነሱን በመረጃ እነማን ናቸው የሚል የለን። በኢትዮጵያ በተለያዩ አካባቢዎች በተከሰቱ የውስጥ ግጭቶች ከ2.53 ሚሊዮን በላይ ሰዎች ለእርዳታ ተጋላጭ መሆናቸውን የኢትዮጵያ ቀይ መስቀል ማህበር ያስታወቀው በዚህ ባሳለፍነው ሳምንት ውስጥ ነበር። በእነዚህ አካባቢዎች መጠለያና ምግብ ነክ ያልሆኑ ቁሳቁሶችን ለማቅረብ እንዲሁም የፈረሱ ተቋማትን ለመገንባት ከ9 ሚሊዮን ብር በላይ እንደሚያስፈልግም ማህበሩ በሳምንት ውስጥ ባወጣው መግለጫ አስታውቋል። ቢሊልን ባዩም ተጨማሪውን አጠናቅሮታል። የኢትዮጵያ ቀይ መስቀል ማህበር ወቅታዊ ሁኔታዎችን ምክንያት በማድረግ ባወጣው መግለጫ ኢትዮጵያ በቅርቡ የተከሰተውን የአንበጣ መንጋ በአግባቡ ሳትወጣ ትግራይ፣ ኦሮሚያ፣ ቤኒሻንጉል ጉሙዝና ደቡብ ክልሎችን ያዳረሰና በመቶ ሺዎች የሚቆጠሩ ሰዎችን ሕይወት አደጋ ላይ የጣለ ቁስለኞች የግጭት አካባቢዎችንና ሌሎች የተፈጥሮ አደጋዎችን በመሸሽ ቤታቸውን ለቀው ለመሰደድ መገደዳቸውንም ማህበሩ ባወጣው መግለጫ አመልክቷል። የ2012-13 ዓ.ም የአንበጣ ወረርሽኝ እስከ ጥቅምት አጋማሽ ድረስ በመቶ ሺዎች የሚቆጠር ሄክታር የሰብልና የግጦሽ መሬት ላይ ጉዳት አድርሷል ያለው ማህበሩ፣ ይህም በአማራ፣ በትግራይ፣ በኦሮሚያ፣ በድሬዳዋ፣ በአፋር፣ በሐረሪ ክልሎች የሰብአዊ ድጋፍ የሚፈልጉ በሚሊዮን የሚቆጠሩ ግለሰቦችን ለጉዳት አጋልጧል ብሏል። የብሔራዊ የአደጋ ስጋት ሥራ አመራር ኮሚሽን እንደ አውሮፓውያን አቆጣጠር በመስከረም 2020 ያወጣው ሪፖርት የጎርፍ አደጋ በሚሊዮን የሚቆጠሩ ሰዎችን እንደ ጎዳ ጠቁሟል ያለው ማህበሩ፣ ከዚህ ውስጥ በመቶ ሺዎች የሚቆጠሩ ሰዎች በመላ አገሪቱ እንደተፈናቀሉ አስታውቋል። የኮቪድ-19 ወረርሽኝንም በኢትዮጵያ በሚሊዮኖች የሚቆጠሩ ሰዎች ላይ ኢኮኖሚያዊ፣ ማህበራዊ፣ ጤና፣ ትምህርትና ፖለቲካዊ ተጽዕኖዎችን እያሳደረ ይገኛል ሲል የኢትዮጵያ ቀይ መስቀል ማህበር ገልጿል። በእነዚህ ሁሉ በተወሳሰቡ ተከታታይ የሰብአዊ ቀውሶች ላይ የተጨመረው የቅርብ ጊዜ ግጭትና ሁከትም የሰብአዊን ምላሽ ውስብስብ አድርጎታል። አደጋዎች ባሉበትና ሰብአዊ ቀውስ በሚከሰትበት ቦታ ሁሉ የኢትዮጵያ ቀይ መስቀል ማህበር ሁል ጊዜም ቀድሞ ይገኛል ያለው ማህበሩ፣ የበጎ ፈቃደኞችንና ሰራተኞችን በማስተባበር ህይወትን ለማዳንና ኑሮን ከማስቀጠል አንጻር የተለያዩ ሰብአዊ አገልግሎቶችን ይሰጣል። ማህበሩ በ2012 የበጀት ዓመት አምቡላንስና የመጀመሪያ የአየር አገልግሎቶች፣ የምግብና ምግብ ነክ ያልሆኑ እቃዎች ድጋፍ፣ የስነ ልቦናና ማህበራዊ ድጋፍ፣ የቅድሚያ ማገገምና የመልሶ ማቋቋም ድጋፍ፣ የቤተሰብ ግንኙነቶችን ወደ ነበረበት መመለስ፣ የኮቪድ-19 ዝግጅነትና ምላሽ ሥራዎችን አከናውኗል። በአጠቃላይ በ2012 ዓ.ም ማህበሩ ከ700 ሚሊየን ብር በላይ ወጪ በማድረግ ከ36 ሚሊየን ለሚበልጡ ግለሰቦች ድጋፍ አድርጓል። በ2013 በጀት ዓመት የመጀመሪያ ሩብ ዓመት ደግሞ በ70 ሚሊየን ብር ወጪ 138,000 ሰዎችን ደርሷል። የኢትዮጵያ ቀይ መስቀል ማህበር ላለፉት 2 ወራት የተከሰቱትን ግጭቶች ተከትሎ በትግራይ፣ በቤኒሻንጉል ጉሙዝ፣ በደቡብ ብሔር ብሔረሰቦችና ህዝቦች እንዲሁም ኦሮሚያ በ30 ሚሊዮን ብር ወጪ ከ200,000 ላልበለጡ ሰዎች የህክምና፣ ምግብ፣ መጠለያና ምግብ ነክ ያልሆኑ ቁሳቁሶች አቅርቦቶች፣ የስነ ልቦና ማህበራዊና መልሶ የማቋቋም ቤተሰብ ማገናኘት አገልግሎቶችን ሲያከናውን ቆይቷል። ማህበሩ 300 የበጎ ፈቃደኞችና ሰራተኞችን እንዲሁም 100 አምቡላንሶችን በማሰማራት በቅርቡ በተከሰተው አንበጣ መንጋና ከዚያ በኋላ በተፈጠረው ግጭት ምክንያት ለአደጋ ተጋላጭ የሆኑትን ወገኖች ሕይወት ለማዳንና ኑሯቸውን መልሶ ለማቋቋም በንቃት ተሳትፏል። የኢትዮጵያ ቀይ መስቀል ማህበር በታህሳስ 2013 ዓ.ም አጋማሽ ላይ በምዕራብ፣ በደቡብና በመካከለኛው ትግራይ ባካሄደው ወቅታዊ ግጭትና የኃይል ግምገማ መሰረት በሰሜን ጎንደር፣ በሰሜን ወሎ፣ በመተከል ዞን፣ በኮንሶና በቤንች ሸኮ አካባቢዎች አጠቃላይና ተጨማሪ ምግብ የሚፈልጉ ከ2.5 ሚሊዮን በላይ ሰዎች ተጋላጭ ሆነዋል ብሏል። በእነዚህም አካባቢዎች መጠለያና ምግብ ነክ ያልሆኑ ቁሳቁሶች፣ መተዳደሪያና ቅድመ ማገገም፣ የመጀመሪያ የህክምና እርዳታና
አምቡላንስ አገልግሎቶች የስለ ልቦና ማህበራዊና የመልሶ ማቋቋም እንዲሁም የቤተሰብ ማገናኘት ድጋፎች በተጨማሪም የጤና ማዕከል ተቋማትንና የቀይ መስቀል ቅርንጫፎችን ጥገናና መልሶ መገንባት ያስፈልጋል ብሏል። ለነዚህ አካባቢዎች በጠቅላላ የሚገመተው የገንዘብ ፍላጎት መጠን ከ9 ሚሊዮን ብር በላይ መሆኑን የኢትዮጵያ ቀይ መስቀል ማህበር አስታውቋል። ስለሆነም በአይነት ድጋፍ ማድረግ የሚፈልግ ማንኛውም ዜጋ የብሔራዊ ማህበር ዋና መስሪያ ቤትና በሁሉም ቅርንጫፎች በመገኘት ድጋፍ እንዲደረግ ጥሪ አቅርቧል። በኢትዮጵያ በጸጥታ ችግር ከተጎዱ ኢንቨስትመንቶች ማገገም የሚችሉት 1% የሚያክሉት ብቻ መሆናቸውን የኢትዮጵያ ኢንቨስትመንት ኮሚሽን በዚህ ባሳለፍነው ሳምንት አስታውቋል። በሀገሪቱም ከ2008 እስከ 2013 ብቻ ከ400 በላይ የኢንቨስትመንት መሰረተ ልማቶች መውደማቸውን የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ሌሊሴ ነሚ ተናግረዋል። መልእክተ ዮሐንስ ተጨማሪውን አዘጋጅተዋለች። ኢትዮጵያ ውስጥ በጸጥታ ችግር ሰለባ ሆነው ከሚወድሙ የኢንቨስትመንት ልማቶች ውስጥ ከደረሰባቸው ጉዳት አገግመው ወደ ስራ የሚመለሱት ከ100% በላይ እንደማይሆኑ የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ሌሊሴ ነሚ ገልጸዋል። በሀገሪቱ ከ2008 እስከ 2013 ከ400 በላይ የኢንቨስትመንት ልማቶች መውደማቸውን ኮሚሽነሯ ገልጸዋል። ቁጥሩ በቅርቡ በትግራይ ክልል በተካሄደው የህግ ማስከበር ዘመቻ በክልሉ የወደሙ ኢንቨስትመንቶችን ሳያካትት መሆኑን ኮሚሽነሯ ጨምረው አብራርተዋል። ኢትዮጵያ ውስጥ በሰላም እጦት ምክንያት የኢንቨስትመንት ልማቶች መክሰር የተለመደ እየሆነ ነው ሲሉም ኮሚሽነሯ አክለዋል። በዚህም ኢንቨስተሮች ሀብታቸውን አፍሰው ወደ ስራ ለመግባት ስጋት እየገባቸው መሆኑን ኮሚሽኑ እንዳረጋገጠ ኮሚሽነር ሌሊሴ ተናግረዋል። በጸጥታ ችግር የወደሙ ኢንቨስትመንቶች አገግመው ዳግም ወደ ስራ እንዳይገቡ የሚያደርጋቸው ዋና ምክንያት በማህበረሰቡ ዘንድ ያለው የኢንቨስትመንት ጠቃሚነት ግንዛቤ አናሳ በመሆኑ በማህበረሰቡ እምነት ስለማይኖራቸው እንደሆነ ተገልጿል። ኮሚሽነሯ ታህሳስ 21 ቀን 2013 ዓ.ም ከክልልና ከከተማ ኢንቨስትመንት ቢሮዎች ጋር በሀያት ሪጀንሲ ሆቴል በነበረው ውይይት ለክልልና ለከተማ ኢንቨስትመንት ቢሮ ኃላፊዎች የኢንቨስትመንት ልማቶች ለማህበረሰቡና ለሀገር ትልቅ ሚና እንዳላቸው ግንዛቤ መፍጠር እንዳለበት ጠቁመዋል። የኢትዮጵያ ኢንቨስትመንት ኮሚሽን ላለፉት 1 ወር ከተለያዩ ባለድርሻ አካላት ጋር ባደረገው የጋራ ውይይት ለኢንቨስተሮች የተሰጣቸው ድጋፍና በማህበረሰቡ ዘንድ ያለው መጥፎ ግንዛቤ ኢንቨስተሮችን በከፍተኛ ደረጃ እየጎዳ መሆኑን መረዳት መቻሉን አመልክተዋል። ኢትዮጵያ ውስጥ በኢንቨስትመንት ልማት ላይ የተሰማሩ ኢንቨስተሮች የሚገጥማቸው ችግር የመጀመሪያው በጸጥታ መደፍረስ ውድመት ቢሆንም የመሬት አቅርቦት፣ የኤሌክትሪክ ኃይል አቅርቦትና የውጭ ምንዛሬ እጥረት አሁንም እንቅፋት የሆኑ ችግሮች መሆናቸውን የኢትዮጵያ ኢንቨስትመንት ኮሚሽን የኢንቨስትመንት ልማት አማካሪ በርኬሳ ባህሉ በውይይቱ ላይ ገልጸዋል። በቅርቡ በትግራይ ክልል በተካሄደው ህግ የማስከበር ዘመቻ የወደሙ የኢንቨስትመንት ልማቶች በምን ሁኔታ ላይ እንዳሉ እንደማያውቁ ባለሀብቶች ለኮሚሽኑ መግለጻቸውን በርኬሳ አስረድተዋል። እንዲሁም የሰራተኞቻቸው ደህንነት በምን ሁኔታ ውስጥ እንደሚገኙ ማረጋገጥ አልቻሉም ተብሏል። በኢትዮጵያ ውስጥ አሁን ያጋጠመውን የኢንቨስትመንት እንቅፋት የሚመለከተው ሁሉ ተባብሮ ካላስተካከለ ትልቅ ተጽዕኖ እንደሚገጥም ኮሚሽነሯ ተናግረዋል። ኢንቨስትመንት ለስራ እድል ፈጠራ፣ ለውጭ ንግድና ለአጠቃላይ ለአገር ኢኮኖሚ እድገት መሰላል መሆኑን ያነሱት ኮሚሽነር ሌሊሴ ኮሚሽኑ ከኢንቨስተሮች ጋር ባደረገው ውይይት ኢንቨስተሮች እየተደገፉ አለመሆኑን ተረድተናል ብለዋል። ኢንቨስተሮች በመንግስትና በሚመለከታቸው አካላት ተገቢ ድጋፍ እየተደረገላቸው አለመሆኑን በጥናት ጭምር ኮሚሽኑ ማረጋገጡ ተገልጿል። በመንግስት በኩል የሚታዩት ክፍተቶች ታርመው ለኢንቨስተሮች በሚፈልጉት ልክ አገልግሎት በመስጠት ሁሉንም የኢንቨስትመንት ችግሮች በመፍታት በቀጣይ ዓመት የተሻለ ምርት ወደ ውጭ ለመላክ የሚያስችል ስራ ለመስራት ባለድርሻ አካላት በትኩረት መስራት እንዳለባቸው ኮሚሽነሯ አሳስበዋል። በሌላ በኩል ኮሚሽኑ ከኢንቨስተሮች ጋር በነበረው ውይይት ኢንቨስተሮች በቢሮክራሲ ብዛት እንደተሰላቹ ለመገንዘብ መቻሉን ገልጿል። በመሆኑም ኢንቨስተሮችን በቢሮክራሲ ከማሰልቸት አሰራር መላቀቅና የአንድ መስኮት አገልግሎት የክልል ቢሮዎች እንዲሰጡ አመላክቷል። በውይይቱ ላይ ተገኝተው ጽሑፍ ያቀረቡት በዓለም አቀፍ ፋይናንስ ኮርፖሬሽን የግል ዘርፍ ስፔሻሊስት ፋንቱ ፋሪስ የውጭ ኢንቨስትመንቶችን ለመሳብ ምቹ ሁኔታዎችን መፍጠር ወሳኝ መሆኑን ገልጸው ለግሉ ዘርፍ የተቀላጠፈ አገልግሎት መስጠት ይበልጥ ተጠቃሚ ለመሆን አማራጭ መንገድ መሆኑንም አክለውበታል። እንደርሳቸው ገለጻ የኢትዮጵያ ኢንቨስትመንትን ለማሳደግ በአንድ አካባቢ የተወሰነ ኢንቨስትመንት እንደ ሀገር መቀየር ያስፈልጋል ብለዋል። እንዲሁም ኢንቨስትመንቱን ሊበረታቱ የሚችሉ ህጎችን ማሻሻልና
በረቂቅ ደረጃ የሚገኙትንም በፍጥነት አጽድቆ ወደ ስራ መግባት ተገቢ ነው ሲሉ ጠቁመዋል። የኢንቨስትመንት አማካሪ የሆኑት ያለው አዱኛ በበኩላቸው ለአዲስ ማለዳ እንደገለጹት ኢትዮጵያ ውስጥ ችግር በተፈጠረ ወቅት የኢንቨስትመንት ልማት እየወደመ አይደለም፣ 100% ሙሉ በሙሉ ባያገግሙም የሚገርም አይደለም ብለዋል። እንደ ምክንያት የሚያነሱትም የነበራቸውን አተው ዳግመኛ ወደ ስራ ለመግባት የሚያነሳሳቸው ምቹ ሁኔታ ስለማይኖር ነው ሲሉ ገልጸዋል። በአዲስ አበባ ንፋስል ክፍለ ከተማ ወረዳ 1 ኃይሌ ጋርመንት አካባቢ የአርሶ አደር ልጆች ነን በሚል በህገወጥ መንገድ የተደራጁ ወጣቶች የአርሶ አደሩን ማሳ የተካፈሉት መሆኑን ባሳለፍነው ሳምንት የዜና እወጃችን ማቅረባችን የሚታወስ ነው። የንፋስል ክላፍቶ ክፍለ ከተማ ዋና ስራ አስፈጻሚ ጽፈት ቤትና ሌሎች የሚመለከታቸው የሥራ ኃላፊዎች ኢሳት ያስተላለፈው የዜና ዘገባ እንደጠቆማ ይዘው በስፍራው ሲካሄድ የነበረውን የመሬት ወረራ ማስቆማቸውን ለጣቢያችን የገለጹትም በዚሁ በተጠናቀቀው ሳምንት ውስጥ ነበረ። ጎበዝ ሲሳይ ተጨማሪውን ያቀርባል። የኢትዮጵያ ሳተላይት ቴሌቪዥን ኢሳት በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ኃይሌ ጋርመንት አካባቢ ወጣቶች ተደራጅተው የአርሶ አደር ልጆች ነን በሚል የአርሶ አደሩን ማሳ ተከፋፍለው ያጠሩት እንደሚገኙ ቀደም ሲል በዜና ወጃችን እንዲህ ዘግበን ነበር። ከመጣደረው ከበሉ ናቸው የሚያደራጁት። በገንዘቡ ዜሮ አንድ እንደዚህ ነው። ዱላ ነው በቃ። እና ሌላውን በዱላ ዳ በዱላ ነው በቃ የሚባለው። ገበሬ ምን ብሎ ወዴት ይሄዳል? እነሱ አሁን በራሳቸው በቃ ጥቅም ፍለጋ በቃ ገንዘብ ያለው ብቻ በቃ ይሰበሰባል። ብር ይተረከማል፣ ይሰጣል፣ ፍቃድ ይሰጣል። በቃ ያደራጃሉ በገበሬ ንብረት ላይ። አሁን ቄሮችን ስንጠይቅ እኛ የአርሶ አደር ልጆች ነን፣ መሬቱም ቀድሞም የአርሶ አደር ማሳ ነውና አሁንም እኛንን መውሰድ ያለብን በሚል ነው አሁን ተከፋፍለው እያጠሩት ያሉት። የእናንተ ልጆች አይደሉም ወይ? የእናንተ ልጆች ካልሆኑ ከየት የመጡ ናቸው? መሬቱ የኛ ነው የሚሉት የአርሶ አደር ልጆች ነን የኛ ነው እያሉ ነው። ወለጋ ካሩሲ ከሉ ምንም በቃ ከየት እንደምን መጣ አጣቃቸው። ስማቸው ራሱ አናጋቸው ምን ታውቁ መጣታ በብር ነው ሸጠው። 4000 ብር ካሉ ብትወጣ ታውጣለህ። ከዛ ውጭ ያለ በፊቱም የአካባቢውም ሰዎች አይደሉ ለካ ደግሞ ማስረዳት የሚችሉ ነገሮች አይደለም። ብቻ ታዘናል። ይሄ የኛ ነው። አርሶ አደሮቹና የአካባቢ ነዋሪዎች በህገ ወጥ መንገድ የተደራጁ ወጣቶች ሐሰተኛ የይዞታ ካርታ በመያዝ ግንባታ መጀመራቸውንም ጠቁመን ነበር። ወረዳ አንድም እንዳለ ተወሮ ነው ያለው እኮ። ምን ሆኖ ነው አሁን በየ ቦታው ከክፍለ ሀገር የመጣ ካርታ እያነሳ ገበሬ ንብረት ካርታ እያነሳ ሆኖ እጁ ላይ ካርታ ቦርድ ካርታ አለ። ሰዎች አለን የሚሉት ካርታ በጣም በሚያሳዝን ሁኔታ የወጣበት ታይም ራሱ ግንባታ ፈቃድ አውጥተናል ብለው የለጠፉትን ስናይ በጣም በሚያሳዝን ሁኔታ አዲስ ከንቲባ ተመርጠው እንዲህ አይነት ስራ ይቁም ተብሎ በተባለበት ጊዜ የተሰጡ ካርታዎችና የተሰጡ የግንባታ ፈቃዶች ናቸው። እሱን መሰረት አድርገው ነው። ኢሳትም በስፍራው ተገኝቶ እንደታዘበው በህገ ወጥ መንገድ የተደራጁ ወጣቶች የአርሶ አደሮቹን ማሳ በማጠር ግንባታ መጀመራቸውን አረጋግጧል። በመሆኑም የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስፈጻሚ ጽፈት ቤት ኃላፊ አቶ መርክነህ ያቆብ በክፍለ ከተማው የተደራጁ ወጣቶችም ሆኑ ሌላ ባለይዞታ የግንባታ ፈቃድ የተሰጠው አካል የለም፣ ይህንን የፈጸሙት ህገ ወጦች ናቸው ሲሉ ኃላፊው በስፍራው ተገኝተው ለኢሳት ተናግረዋል። ከዚህ አድረያየት ከገበሬ ልጆች ጋር ከገበሬ ልጆች ወይም ገዢ ነዋሪ የሚባል ነገር ሁሉም በህግ ማቀፍ ነው የሚተዳደረው። የገበሬ ልጆች ልጅ ከሆነም የራሱ የሚያገኝበት የራሱ አሰራር አለው። በመሬት አስተዳደር የተቀመጠ መመሪያ አለው። በመመሪያው መሰረት የሚገባው ከሆነ ማግኘት አለበት። ነገር ግን የገበሬ ልጅ ስለሆነ ተደራጅቶ አንድን ማሳ ስለወረረ ካርታና ፕላን ተሰጥቶት ህጋዊ አይሆንም። ማንም ይሁን የገበሬ ልጅ ይሁን የገበሬ ልጅ አይሁን እሱ አይደለም እኛ ጥያቄያችን። ህገ ወጥ ነው ወይስ አይደለም ነው? በእርግጥ በዚህ ልክ በእኛ ጋር ተደራጅቶ የገበሬ ልጅ ያልሆነ ተደራጅቶ የሚንቀሳቀስ የሰው ማሳ የሚወር አካል አለ ብለን አናምንም። ካለም ደግሞ እርምጃ ከመውሰድ ወደ ኋላ አንሄድም። ስለዚህ ይሄ ነው ማቀፋችን መሆን ያለበት እንጂ የገበሬ ልጅ ስለሆነን ለተደራጀው እንፈቅዳለን የሚል ህግ የለንም፣ አቋምም የለንም። እንደዚህ አይነት ነገሮች በርካታ ችግሮች አሉ። ሆኖም ግን አሁን በያዝነው አቅጣጫ ምንድን ነው ያዝነው? ማንም ይሁን ማንም
ግንባታ ማድረግ አለበት መጀመሪያ ህጋዊነቱ መረጋጋት አለበት አሁን እነኚህ በየቦታው ቁጭ ቁጭ ያሉ ቤቶች አሉ ከማፍረስ ወደ ኋላ ምንላቸው አይደሉም ተመልካቾቻችን አሁን የምንገኘው በነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ነው እንደምታዩት ከናሆም አደባባይ ወደ ዓለም ገና በሚወስደው መንገድ ላይ መንገዱን በሙሉ ታጥሯል መተላለፊያም የለውም በእነሱ ፍቃድ ካልሆነ በገንቢዎች ፍቃድ ካልሆነ ማለት ነው የተለጠፈውን ስናይ ወይም ደግሞ ግንባታ ፍቃድ እንደወሰዱ ፍቃድም እንዳገኙ ተደርጎ የተለጠፈ ነው ነገር ግን ይሁን ነው ትልቅ አስፋልት መሄጃ ነው ማን እንደለጠፈ ማን እየሰራ እንደሆነ ማን እየገነባ እንደሆነ ነው በግልጽ የሚታወቅ ነገር የለም ይሄ ሁሉ እስከሚሰራይት ነበርአችሁ ጥሩ ከዚህ በፊት ያው እኛ ከመጣን አድስ የተወሰነ ጊዜ ቢሆንም የመጀመሪያው ስተቱም ቢሆን የኛ ነው ብሎ መውሰድና ማስተካከል ነው ተገቢው የሚሆነው አንድ ይዞታ ከተገነባ በኋላ እርምጃ ለመውሰድ የራሱ የሆነ ሂደት አለው ያ ሂደት መከተልና የባለቤቱ መብትም የህግ የኛ የመንግስት ጥቅም ሳያጣ ነው ማስከበር ያለብን የህግ እርምጃ ወሳሰዱ ከዚህ አንፃር አሁን እነኚህ መሃል መሃል ላይ ተጀምሮ ያሉ ቦታዎች በዚህ ውስጥ ምናልባት ሁሉም ህገወጥ ናቸው ማለት አንችልም አሁን ይሄ ቦታ የገበረ ሆኖ የቆየበት የራሱ ሪዝን አለው እነኚህ ደግሞ የማህበር ቤቶች ናቸው ከወሰዱ በኋላ ወደ ግንባታ ያገባሉ በተለያዩ ደግሞ ልክ በዚህ ብልሹ አሰራር ተይዞ ለበርካታ ጊዜ በጽረ ሙስና ተይቶ ለ10 አመት ለ8 አመት ተጉላልቶ ከዛ ተለቀው ደግሞ እንደገና ግንባታ ይገባሉ ሲመጡ ደግሞ ገበረው መልሶ አርሶ ካሳ ያነ ይበሉም አሉ ያልበሉም አሉ መልሶ በሰርቶበት የምኖርበት አካባቢ አለ ከዚህ በፊት በርካታ በህገወጥ መንገድ በራሱ ሰንሰለት የታተሙ ካርታዎች አሉ እነኚህ መልሰን የማስተካከል ስራ እየሰራን ነው ስጋት ባለበት አካባቢ ላይ እነኚህ ካርታዎች በመረት አስተዳደር በይዞታ ሽግግር ጽፈት በኩል እንደገና እንድጣሩ ነባር ይዞታ ደግሞ የልማት ተነሺዎች ናቸው በምን መንገድ ነው ይሄን ይዞታ ያገኙት የምለውን እያጣራ ነው የሚያደው ይሄን ከደረሰን በኋላ በተለይ ይሁን እንጂ በየአካባቢው የተመደቡ ደንብ አስከባሪዎች የመሬት ወረራ ሲፈጸም አይተው እንዳላዩ ያለፉ ነው ይህም በመሬት ወረራው ሂደት እጃቸው ስላለበት ነው የሚል ቅሬታ በየአካባቢው ይነሳል የዋና ስራ አስፈጻሚ ጽፈት ቤት ኃላፊው አክለውም ቀድመው የወጡ የይዞታ ካርታዎች ስላሉ እነሱን የማጣራት ሂደት ላይ መሆናቸውንና ያለ ይዞታ ካርታ የተገነቡ ቤቶችንም እያፈረሱ መሆኑን ገልጸውልናል ደንቦች ጋር በተያዘ ሁሉም መላካና አድርገው ሁሉንም ሰጣና አድርገው ሰው ነው በሰው መሃል ላይ በአስራ መሃል ላይ የራሱ ግል ጥቅሙን የሚያሳድድ አለ ህግ ለማስከበር ደግሞ የሚታተር አለ ከዚህ አንፃር በርካታ ስራዎችም እንደ ክፍለ ከተማ አስተዳደር እንደ ከተማ አስተዳደር ተሰጥቷል ለምሳሌ እንደ ክፍለ ከተማ እንደ ከተማ አጠቃላይ እዚህ የነበሩ ደንቦችን ሽፍት አድርጓል የሉም አሁን በዚህ ቦታ ላይ ምክንያቱም ከማህበረሰብ ጋር ተላምዷሉ ዝምድና ፈጥሯሉ ረጅም ጊዜ ቆይቷሉ ቀዳዳውን በሙሉ ስላወቁ ምን መሆን አለበት መቀየር አለባቸውና ከመልቀቅ አለባቸው እነሱ የሰሩት እነሱ ችግሩ ያዩ የሚያልፉ ከሆነ ተቆሞ የህግ ማስከበር ማይሰሩ ከሆነ እዚህ መስራት ዋጋ የለም ስለዚህ እነሱ እንደከና አባረን ከሌላ ቦታ አምጥተን እንደ አዲስ ነው 300 የደንብ ማስከበር አምጥተን ተደራሽ ያደረግን ያለ ነው ስለዚህ አሁን ባለው ሁኔታ ላይ ለዚሁ ነው በዚህ 3 ወር ውስጥ ምንም አይነት ግንባታ ተገንብቶ የተደጋጋ የለም ማታ ላይ ሰራችራን ጧት እናፈርሷለን ከዛ ጋር ያዘን ደግሞ ወደ ክስ ምናምን ነው ወደ 16 መስገቦች ወደ ክስ እንደሩ አድርገናል ምክንያቱም ሁሉ ደንቦችን ቢሆን አንድ ቦታ ላይ ቆሞ መከራከር አይችሉም ዞሮ ዞሮ ተንቀሳቅሶ ነው የሚሰሩት ማታ ሊገባቸው ያሳ የሺፍት ታይም አለ የስራ ጊዜ አላቸው በዛ ማለት ተጠቅሞ የሚሰራ ሰው ካለ በማግስቱ መጥተው ለመጃ ወስዶ ማስተካከል ነው የሚጠይቀውና ከዛ አንፃር በርካታ ተሰሩ ደንቦች አሉ አሁንም ያስነ 100% እነኚህ የድሮዎቹ ችግሮችን ጨርሰናል አይደለም ሂደት ላይ ነን ያለነው የግንባታ ፍቃድ አስመስሎ በመስራትና ከመንግስት አመራሮች ጋር በመመሳጠር በአርሶ አደሩ ማሳ ላይ የይዞታ ካርታ የሚያወጡና መሬት እየወረሩ የሚገኙ አካላትን በህግ ተጠያቂ ለማድረግ እየሰራን ነው ብለዋል ኃላፊው አላግባብ በገበሬው ማሳ መሃል ላይ ነባር ይዞታ አለው ቤት አለው ብሎ መስክሮ የሰጠው የገበሬው ኮሚቴ አለ ፈርሞ ያስተላለፈው የወረዳው አስተዳደር አለ ግንባታ ፍቃድ የሰጠ አካል አለ እንዲሁም ደግሞ ካርታ ያተመ አካል አለ እነኚህ በሙሉ ነው ደርሰን ተጠያቂ ማድረግ የምንችለው ይሄ ካስ ተጠያቂስ ካላደረገን ደስ መቆም አይችልም ስለዚህ እሱን ሂደት ላይ ስለሆነ ከዛው ውስጥ አንደኛው ሊሆን ይችላል የተለያየው ደግሞ ተጨማሪ እንደዚሁ የሚጣሩ ነገሮችን ያጣራን ስለሆነ ካርታው የወጣበት ቢሮ የኛ ቢሆንም የወጣው ከኛ ነው ፎርጅድ ነው ወይም ደግሞ ህጋዊ ነው ህጋዊ አይደለም የሚለው ያሱ በራሱ ባለሙያ የሚጣራው ነው ሂደት ላይ ያለ ነገር ስለሆነ ነው አሁን ይሄኛው ፎርጅድ ነው አይደለም የሚለው ነገር ጀጅ ማድረግ አንችልም ከውጤቱ በኋላ ነው ውሳኔ የምንሰጠው የሆነ ጥርጣሬ ያለበት ቦታ ለይተን ወደ 200 ካርታዎችን ማጣራት አለብን እነኚህ ብለን ይዘን እነኚህ ይዞታዎች ግን ወደ ሶስተኛው ወገን ከተላለፉ በኋላ ማጣራት ምንም ፋይዳ አይኖረውም የተወሰነ ያካል ከተጎዳ በኋላ ነው የምንደርሰው ስለዚህ ምንድነው ያደረግነው በከይዞታ አስተዳደር ሆነ እነኚህ ይዞታዎች ወደ ሶስተኛው ወገን እንዳይተላለፉ እንዳይሸጡ መስተንግዶ እንዳያገኙ ብለን ለሚመለከተው ሁሉ አሳውቀናል
ኢሳት በተለያዩ የአዲስ አበባ ከተማ አስተዳደር በሚገኙ ክፍለ ከተሞች በመንቀሳቀስ እንደተመለከተው የመረት ወረራ የተስፋፋ መሆኑን ታዝቧል። በተለይ በካ ክፍለ ከተማ ወረዳ 12 እና ወረዳ 14 በተለምዶ የካ አባዱ በሚባለው አካባቢ ደን በመጨፍጨፍ ወረራ እየተካሄደ መሆኑን ለመታዘብ ይችላል። በዚህ ክፍለ ከተማ የሚመለከታቸውን አካላት ምላሽ እንዲሰጡን እየጠየቅን ነው። ውድ የኢትዮጵያ ስታላይ ቴሌቪዥን ተከታታዮች ያሳለፍነው ሳምንትን አበይት ዜናዎች አጠር አድርገን ይዛሰስንበት የዛሬ ፕሮግራማችን በዚህ አበቃ። ሳምንቱ የሚያፈራቸው አበይት ዜናዎች መልሰን እንገናኛለን። እስከዛው ቸርና ሰላም ሁሉ ለእናንተ ይሁን። ጤና ይስጥልን።